ነርብስ ነው። ግን ሰላምዬ እንደዚህ አይነት ጥንካሬ አይቼ አላውቅም በህይወቴ። ሴት ልጅ እኔ አልችልም። እኔ ቀውጠዋለሁ። አይደለም ላይፍ ልገባ መጮ እንኳን አልጮም። እኔ ላይፍ ምገባ አይመስለኝም። ከራናት ቤዚዬ ጂጂ እኮ ተረፍሽ እኮ ዋናው እንኳን ሰላም ነሽ ቤዚዬ፣ ደህና ነሽ? እኔ ወይ ሄሪ እንዴት ናችሁ? አስጨንቃን። በስመ አብ፣ እኔ እና አንቺ እኮ ተሳቀቀ። እግዚአብሔር ይርዳት። አውሮፓኖች እኮ እንደዚህ አይነት ጭንቅ አያውቁም አያውቁም። አዎ አለመዱማ። ጽፍታ ለም እያየነች ነው። አውቀሻል አይደል? እንዳታወልቀው አደራሽ። የቲክቶክ ሹቲንግ ደግሞ እንዳይጀመርብን። ልብሴ ልቀይር፣ ልብሴ ብለቻችሁ ልቀይር ነበራችሁ። ቴንኪ ቤዚ፣ ስረት ላይ እንደነበረች አውቀሻል። ቤዚ ጎበዝ እኮ እዛው ልትቀይርልን ነበር። ኦንላይን ነው ኦርደር ማድረገው። አልሄድም። አረ ይሻላል፣ የእውነት እዚህ ሀገር ይሻላል። በዚህ ሁኔታ ብዙ በቃ በጣም በዚህ ሁኔታችሁ የሚበዛበት ቦታ አልሄድም። ብዙ ጊዜ በጣም ሰው የሚበዛበት ቦታ አቮይድ አደርጋለሁ። ቀን ላይ ብዙ ጊዜ አዞ ችግር አለ ማለት ነው ያደረገው። አክቹዋሊ ማታ ሰው ጠጥቶ ፈታም ስለሚል ያን ያህል እንትን አይልም። ስማይ ሰርፕራይዝ ይሁን እንደዛ ነው። ኦኬ ግርግር ውስጥ አለመግባት አሜሪካ ግን ምን ምን እንደምንታቃለች ሸንቼ የማላውቀውን ሽንት ሶስቴ ነው ሸናውትኝ። ሸንቼ የማላውቀው በሶስት ሰዓት ውስጥ ማለት ነው። አሸናም እኮ እንደዚህ ሸንቼ አላውቅም። አይስወት ከዛ ምን እንዳሰጋለ ይሄ ራሱ እኔን ያልታወቀ ፍርሃት አለ በውስጤ የተፈጠረ። ሽንት የሚያሸና ብዬ ስስቅ ነበረ። ይህም ማላውቀው ያስደነግጣል። ልቤ አልደነገጠም ማለት ሰውነቴ ምናምን የምትደነገጥ ሴት እንደዚህ ታደርጊያለሽ አይደለ? እሱ ስሜት የለኝም ግን እኔ ራሴ ስሸና ሄድኩኝ ሸናው ቁጭ አልኩኝ። መጥቼ ይቻና አሁንም ወደ ስል በቃ የሆነ ሽንትማ ሌላ ነገር እንዳይመጣ ሽንት ውስጥ ጥሩ ነው እያልኩኝ በሆዴ ሳስቃቸው ነበር። ረሶናው ያ ሌላ ነገር እንዳይመጣ እያልኩኝ ስስቅ ነበር። ኒወል ግን ጠንካራ ጠንካራ ሴቶች ነበሩ እዛ ሱቅ ውስጥ ምናምን ለምደውታል። እኔ ምን ሱቅ የሚሰሩት ሰዎች ድምፅሽን ልሰማ ነው የገባሁት። ቤዚ ኮይኒ ቆንጆ ይቅርታ ኧረ ምን ይቅርታ አለው። እና ሰላም ዋነሽ ነው ቤዚዬ? ተኝ በቃ የኔዎች። እኔም እንኳን ሰማኋት ተጨንቀን ነበር። ጂጂዬ እንኳን ፈጣሪ ረዳሽ። የኔ ጀግና ጎበዝ ነሽ። ጎበዝ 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 አድናቂሽ ነኝ። ሀገራችሁን ግን ይዛችሁ ቁጭ በሉ። አሜሪካችሁን እዛው ሰላምዬ፣ ቤዚዬ እኔ ያሳቀች መጀመሪያ ላይ ነው። እኔ እኮ የሚከተሉ መስሎኛል ጥቁሮቹ። ለምስለ ሀይ ዩር ሶ ቢዩቲፉል። እኔ እኮ ቆሜ እኮ ነው የሚያናግሩ። አይ ስዌት ሰላምትን ለማለት ሳይሆን ቆሞ ቆሞ ሀይ ዌር ዩ ፍሮም ምናምን ምናምን ሲሉ ጀርመን ምናምን ብዬ አናግሬያቸው ምናምን ተቆልቼ እኮ ነው የምመለሰው ሊሆን ያንግ ያን ያህል ትልቅ አልነበሩም መሰለኝ። አይ ቲንክ ዴይ ወር ያንግ። ኤኒዌይስ እንኳን እግዜር አወጣሽ። ባልቲሞር ነይ ጭራሽ ባልቲሞር። በፈጣሪ እሱ ከሚኒሶታ አስር ባልቲሞር ነይ ይልሻል። አስር እጥፍ ይበሳል ከሚኒሶታ። ሶስተኛ ዓለም ነው መስማ አይደለም። ባልቲሞር ዋይት ሀውስ ጋር ኖርም አይገርማችሁ? ለራሱ እዛ ኖሩበት ባልቲሞር ዛሬ ያየው የተለየ ስለሆነ ነው። እንዴ ጎድ ብለሱ የምትሉ ሰውን ገባኝ እኮ። ጎድ ብለሱ ጸልዩላት በየቀኑ እንጂ ጋድ ብለስ አሜሪካ ምንለ ለዛ ነው ስትወጡ ስገቡ አሜሪካ ጎድ ብለስ የምትሉት። እንዲያውም ከኢትዮጵያ ቄስ አስመጥተን እናጸልዩላት። ይናገር ጋድ ብለስ ጋንዝ ነው የምንለው።
አረ አስር ይበሉ ሲያንሳችሁ ነው። የመኖር ተስፋችሁ እኮ በጎድ አይደለም ብቻ አይደለም በሁሉም ነገር እንትን ያለ ነው። ስትወጡ ስትገቡ እንዲያውም ኢትዮጵያ አይደለም ጸሎት የሚያስፈልገው አይስወ አይ እንኳን ተረፍሽ አይዞ በቃ እረፍት አድርጊ እኔም ልተኛ አም ግላድ ተመስገን ቀላል ይህን ከተረፍኩኝ ዛት ሚንስ አም ኔቨር ጎነ ዳይ ብለሽ እኔጋ ሀፕን ምን ጋር እንደማለ ነገር ብዙ ከብዙ ፈተና ያለፍኩ ልጅ ነኝ። ደግሞ ይሄ ስላለ ደግሞ ይሄ አለ ከዛሬ ደግሞ ልንገራችሁ ይሄ አለ ይሄ አለ እሱኛውን አይቻላቅም አለ there you go so no protect me አረግ ፈጣሪ ይልካን ይሄ ደሞ አለ you see I'm too all right good night danadari bye ciao salamu alaykum negati odishallo bye bye zoni kebba Sport Federation Nigeria. Sport Federation wanna halafi jera. Mitsama nindo kidana. Maggie. Mali sichi kono mtala. Wayeko. Sifa, hindi na ata. Naguma. Yomi. Mana. Mana ba magi complaints mo? Hindi na gali mo ba? Yara bi. Magi mo ba na complaints mo? Let me see. አቺ ጅራ ነው አደ የሷን እንትን ነገር ትክክለኛ ስማ የኔው አንቺ ግን በጣም የምትገርም አይነት ነገር ነው የሜጊን ትክክለኛ ስማ ነገር ያቺ ስማ ነገር የሜጊ ዝም ብለህ አትች ጭቅድም አለች አ የሜጊን ስም ነገር ትክክለኛ መርጊ መክሲራ ይሄንን ያ ረብ ቢትኮ የድብቅሮን ደባ ነው ነሽ ማጊ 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 እንግዲህ ነው ምን ሆነ ሀላም ተደም በሳት ምትመጣ ሜክ ፍራቤት ነኝ እምቢ እምቢ ነኝ ታፕ ታፕ ወጥራ ያመኑ ምነው ግን ለብሶ ስለማለት ነው እንዴ የሚጨረት መክፍራ እንጅሩ እንጅሱ ላይና ጁሊ ሀረ እንደዛ ለመሆን ፈልጌ ነበረ እንደ ሀረር ሴት ለመሆን ፈልጌ ነበረ እዚህ ጋር አንድ አለች አላሶን አለች ስራፊ ነበር የሚይዘው እዚህ ቢኖር ኖሮ አይስወር እንደዚህ ሺቲ በሙሉ ልለብስ ይችል ነበረ አማረብሽ እንደዚህ መልበስ እስቲ ሆን አማር ያምርብኝ እሱ ቢዩቲፉል Thank you.
በሬዱ በሬዳ እትሰራ ገና ይመጣል። ምን አሁን አሁን ይሄን አልኩ ጓደኛ ምን መስኮት ላይ ነው ማለት መስን ተይሳም መስከፋ እነዚያም የከተሉሽ ናቸው። እነዚህ ሌላ ናቸው። ምን ልታረጊያት ነው? ተቀታለች ማን አዞ አንዳንድ ጊዜ ረጋ በሉ። ዛሬ ታርሩኝላቸዋለሁ። ረጋ ረጋ ጄዲ ሀይሊ እንዴት ነህ? ሰላም ነው?